ግባ እንግድክ እንዴት ነህ ካይለ ደህና ነህ ሰላም ነህ መስታወት ራስህን መታል መሰለህም ትንሽ እኔ ምልህ በጣም መልካችንም ይሆነ ነገር ምከረም እኮ ነው እንትኑ ፍረት ካልሆነ እንደው ምልክ ያማል እንደው መቼም እኔ ምልክ እንደው አልጠበቅኩም እንደዚህ አይነት ነገር እንደው አንተን መስለት መስላል ብለህ አልጠበቅኩም ሁሉ ነገር አንተን ብለህዋል እኮ በቃ እኔ አሁን ውስጥ ያየውክ ነው ራሴ እኔም ራሴን ባንተ ውስጥ ያየው ነው ሆነስትል ከሩጫው በስተቀር ሊሆን ይችላል ከሩጫው እንደው በደምጽ ማለት ነው በደምጽ እንደው የኔና አንተ ነገር ስነሳ ኃይለ የኛ እንደምጽ መሰራ የሆነ ልጅ አለ እንደው በጣም በመገርምክ የብዙ ሰዎችን ድምጽ ያስመስላልና በእኛ ሀገር ብዙ አልተለመደምህ ነገር እና የድምጽ አስመሳዮች ነገር ስነሳ እንዴት ታያቸዋለህ አንተ መቼስ ምን መሰለክ ወል እንደዚህ አይነት ነገሮች አይሁኑ አይባል ለከን ከሆነ ደግሞ መቀበል አለብን አንዳንዴ እንዳንጨነ እንትን እንዳንል ያው ምንድነው መተሎት ፕራንክ እንዳትና እንዳንደረግ አረ ፍራንክማ ከቆመ ስንት ግዘው እኮ ቆመ ቆመ እኮ ይቁም እኔ ብቻ ምን እንደምፈራ ታቃለክ አንድ ቀን እንደው በዛ እንደው በእኛ ድምጽ ባንክ እንዳይደውል ነው የምፈራው ይሄው በቃ እኔም ያንተን ፍራቻ ነው እንደው ባንኮች ሁለት ሶስት እንዲጠነቀቁ በዚህ አጋጣሚ በዛ አጋጣሚ መስማት አለባቸው አዎ ለከ ነው እና ከፍራንክ ወደ ፍራንክ በህድ ነው የሚሻለው እና ደግሞ በአትሌቲክስ ዙሪያ ምልክ እንደው ቀደም ያሰብኩት እንግሊዞች መተው የአትሌቶቻችንን እንትን ሰረቁ አይደለም ከዛ ደግሞ ዶፒንግ ብለው ስማችንን አጠፉ ቴስት ከተደረጉ በኋላ ማለት ነው እና አንዱ ወዳጅ ምን አለ መሰለክ እንግሊዞች ላይ አትፍረድባቸው አለ ለምን ቢባል እንግሊዞች አያቶቻቸው ድሮ ከአፍሪካ ለፍተው ሰርተው ምልክ ዘርፈው ያመጡት ወርቅ አለ ያንን ወርቅ እንዴት ነው የኢትዮጵያ አትሌቶች በወርቅ መዳሊያ መልሶ የሚወስዱብን ብለው ኮምፕሌክሳቸው ተንጫጭቶ ነው አለ ያሉ ሰውዬና የእንግሊዝ ዶፒንግ ባይዘው ወርቅ ነው ኦፍ ኮርስ እንግሊዝ ትልቅ ሀገር ነች ድሮ በእንሷ ሀገር ጣይ በቅል እንትናይ ጣልቅም ነው አዎ ጣልቅም አሁን እኮ ጣልቋል እኮ ጣልቋል አይ ቆየ እኮ ይሄ እንግዲህ እኛ እንረዳቸው አሁን እኛ ያለብን እንግዲህ ያው የኛ ልጆች ቢሰረቁም እኛ ደግሞ ከ ነሞፋራ ላይ ያውልቀናል አንዴ አውልቀን ወስደናል ወርቅ እንዳልከው ከዚህ ከአፍሪካም ከኢትዮጵያ የሚወሰዱት እኮ አለ ከኢትዮጵያ ወስደዋል እንዴ ወርቅ ባይወስዱ እኮ እንትን ቅርሶች አሉን በአጤ ቴዎድሮስ ጊዜ መተዋል ነበር እንዴ እሱማ ያለስማ አትንሳ አራራ አሁን እነዚህም አንድ እንትን ናቸው ሁሌ ለሰዎች ምለው ነገር አለ ያው እኛን እኔ ምልህ ሁለታችንም እንለው አዎ ሁለታችንም እንለው ይሄንን እንዴት ታውታላችሁ ኦፍ ኮርስ እንትኑ ምንድነው የዶፒንጉ ነገር ዝም ነው ማን ነው ዶፒንግ ወሰደ እስቲ እና ያለ ነው ደፊት አይመስልህ ለከ ነው ሁሉ እንዳልከው ነው ግዜ የማያወጣው ነገር አይደለም እና የኃይለ ማር ደግሞ ቢዝነሳችን ጥሩ እየሄደ ነው እና ብዙ ሰዎች እየወደዱት ነው ያሉት እንደው ማስተዋወቂያ ነገር ብንሰራለት እንደ መግቢያ ነገር ምን መስልካል እኔ ምልክ እሱ ነገር ብንሰራው ጥሩ ነው ጥሩ ነው አዎ ግን ያው ማርማር ነው ማርማር ነው እሱ አዎ ከማር የበለጠ ማስተዋወቂያ አለ እንዴ እሱማ ለምን ኦፍኮርስ ያው እንግዲህ ከራሳችን ጋር እየተነጋገርን አይደለ ስናወጣውም ለከ ነው በዛው ቢሆን እና ምን አስበን ነው ተቀለክ ተዳፍሮ መቼም ተዳፍሮ የፍቅር ሰው ነው የታወቀ ነው እና ማርስ ከጧፍ ምለው ዘፈኑን ድግጥሙን ቀይረ ነው ለኃይለ ማር ማስተዋቂያ ብንሰራ አርፍ መስለኛል እና የሱን ዘፈን አስገብተን ግጥሙን ቀይረ ማረ ማረ ኃይለ ጉራ ማይለ ኃይለ ኃይለ ማረ ጉራ ማይለ ብንለው ለምን እንደሆነ ተቀለክ ተዲ ያለበት ነገር ይቸበቸባል በደንብ ነው የሚሸጠው እና ምን መስልካል ጥሩ አይዲያ ነው እንይድበት ቴዲን እናነጋግረው እኔ አሁን በጋራ ሆነን ዘፈኑም አንዳንድ ጊዜ እኮ ማስተዋቂያ ከእንትን ጋር በተግባር ሲንትን ማን ነው ዘፈንም በተግባር ሲገለጥ ማሬ ማር ሲቀርብ ነው እንጂ በማር በሌለበት ማሬ ይባላል እንዴ እንደው እንደ ሐሳብ ነው እንጂ ስማ እኮ ኦፍ ኮርስ ይሄንን መሄድ አለብን ቴዲም የፍቅር ሰው ነው ሽምለለ መስለኛል አዎ በጣም
እኔ ምን ያው ቴዲን ታቋዋለክ ለረጅም ጊዜ እኔ ማንተም ዘፍኖልናል እኮ ዘፍኖልናል ብዙ ጊዜ ታጫውቶታል ጨዋታው ለቀላል ለከተ ኃይለ ኃይለ ይመቸናል እንዴ ኃይለ ኃይለ ማለት አንበሳ ቀነን ይሳም ይመቻል እሱ ይመቻል አዎ ይመቻል አስለቅሶናል እንዴ በደም በጣም አሪፍ ነሰራለን ሌላው ምልክ አሁን አዲሱ ለምን ሰራው ማስተዋቀያ ለኃይለ ማር እስቲ ድምጻችንን ተስተብ እናረግ ጥሩ መስለኛል እና አባብለው እሺ እኔም ምለውም ትደግምልኛለህ እደግማለሁ እስቲ ወል እንግድክ በልልኝ ወል እንግድክ እዝክ እዝክ እምልክ እምልክ ወደፊት ሂድ እንግድክ ወደፊት ሂድ እንግድክ አቦ ይመችክ አቦ ይመችክ ከልብ አመሰግናለሁ ከልብ አመሰግናለሁ እሄ በደንብ ምንም ያሟላል ለማስተዋወቅ ይሄ በሚገባ ሚኒማውን ያሟላል ተስማምቷል ተስማምቶናል በጣም አሪፍ በል እንግድክ ኃይለ ቦታ አንተ ረከብ አበዛው ኮስት አሁን ኮፒ አርገኝ ነበር አሁን አንተ ነህ ኮፒ ውጣ እሺ እሄዳለሁ በልበል ልግባ ልቀመጥ እሺ ያው እኔ ማለት አንተ ማለት ምን ብዬ ነው ማን ነው ኦሪጅናሉ ኦሪጅናሉ ሚገር ተበላ ተበላ